ከዚህ በፊት ባየናቸው ሁለት የቪዲዮ ቲቶሪያሎች ስለ ፖይንተሮች ምንነት በዝርዝር አይተናል። በዚህ ክፍል 50 የቪዲዮ ቲቶሪያል በአሬዎችና በፖይንተሮች መካከል ያለውን ዝምድና ከፖይንተር አርትሜቲክስ ጽንሰ ሐሳብ ጋር በማያያዝ በዝርዝር እንመለከታለን። በቅድሚያ ስለ አሬዎችና ፖይንተሮች የተወሰነ ሪቫይዝ እናድርግ። አሬዎች በአንድ ስም ወይንም በአንድ አሬ ስም ከአንድ በላይ ለሆኑ የሚሞሪ አድራሻዎች እንደ መጠሪያ በመሆን የሚያገለግሉ ዳታ ስትራክቸሮች ናቸው። አሬዎችን የምናስተዋውቀው በሚከተለው መልኩ ነው። ዴታ ታይፕ አሬ ኔም አንደርስኩዌር ብራኬት ሳይዝ። በአንድ አሬ ስም የሚጠሩ የሚሞሪ አድራሻዎችን በተናጠል ለየብቻ አክሰስ ለማድረግ ከፈለግን አሬ ኢንዴክሶችን እንጠቀማለን። በሲ++ ፕሮግራሚንግ አሬ ኢንዴክስ ምንጊዜም የሚነሳው ከ0 ሲሆን መጨረሻው ደግሞ የአሬ ሳይዝ -1 ይሆናል። ፖይንተሮች የሚሞሪ አድራሻዎችን ብቻ እንደ ዋጋ መያዝ የሚችሉ ቫሪያብሎች ናቸው። ብዙውን ጊዜ ፖይንተር ቫሪያብልስ ይባላሉ። ፖይንተሮችን የምናስተዋውቀው እንደሚከተለው ነው። ዴታ ታይፕ አስተሪክስ ፖይንተር ኔም። በመቀጠል ይህን የፕሮግራም ምሳሌ እንመልከት። ከፕሮግራሙ እንደምንመለከተው በቅድሚያ ሁለት ኢንት ታይፕ ቫሪያብሎች ማለትም a እና b ተዋውቀዋል። ኢንት ፖይንተር p አድሬስ ኦፍ a የሚለው አረፍተ ነገር ለፖይንተር p የኤን ሚሞሪ አድራሻ ይሰጠዋል። ሲአውት p ሲሰራ የኤን ሚሞሪ አድራሻ ፕሪንት ያደርጋል። በመቀጠል p አድሬስ ኦፍ b የሚለው አረፍተ ነገር ፖይንተር ቫሪያብል p የኤን አድሬስ ትቶ የቢን ቫሪያብል ሚሞሪ አድሬስ እንዲይዝ ያደርገዋል። ከዚያም ሲአውት p የሚለው አረፍተ ነገር የቢን ሚሞሪ አድራሻ ፕሪንት ያደርጋል። ከዚህ ሲምፕል ፕሮግራም የምንረዳው ፖይንተሮች ልክ እንደ ተለዋዋጮች ወይንም ቫሪያብሎች በአንድ ፕሮግራም ውስጥ የተለያየ ዋጋን መያዝ እንደሚችሉ ነው። በመቀጠል በአሬዎችና በፖይንተሮች መካከል ያለውን ዝምድና እናያለን። ይህን የአሬ ዲክላሬሽን እንመልከት። የአሬው ዴታ ታይፕ ኢንት ስለሆነ እያንዳንዱ የአሬው ኤሌመንት 4 ባይት ቦታ ሚሞሪ ላይ ይይዛል። በአጠቃላይ a የተሰኘው አሬ 3 ኤሌመንቶች ስላሉት 4 ሲባዛ በ3 እኩል ይሆናል 12 ባይት ቦታ ሚሞሪ ላይ ይይዛል። ከምስሉ እንደምንመለከተው ኢንዴክስ 0 ላይ ያለው ኤሌመንት ከ1800 እስከ 1803 ያለውን 4 ባይት ቦታ ይይዛል። ኢንዴክስ 1 ላይ ያለው ኤሌመንት ከ1804 እስከ 1807 ያለውን 4 ባይት ቦታ ይይዛል። እንዲሁም በተመሳሳይ ኢንዴክስ 2 ላይ ያለው ኤሌመንት ከ1808 እስከ 1811 ያለውን 4 ባይት ቦታ ይይዛል። a የተሰኘውን አሬ ስም በመጠቀም ሲአውት a የሚል አረፍተ ነገር ብንጽፍ 1800ን ፕሪንት ያደርግልናል። ከዚህ የምንረዳው የአሬ ስሞች የመጀመሪያው የአሬ ኤሌመንት ያለበትን የሚሞሪ አድራሻ የሚይዙ የማይለዋወጡ ወይንም ኮንስታንት ፖይንተሮች እንደሆኑ ነው። ኮንስታንት ፖይንተር ስንል ፕሮግራሙ አንድ ጊዜ ኮምፓይል ሲደረግ የአሬው ስም የሚይዘውን የሚሞሪ አድሬስ ቫልዩ በምንም አይነት ሁኔታ ሊቀይር አይችልም ማለታችን ነው። ስለዚህ በአጭሩ አሬዎችን ኮንስታንት ፖይንተሮች ናቸው ማለት እንችላለን። እሺ፣ በመቀጠል አንድ የፕሮግራም ኤግዛምፕል እናያለን። በቅድሚያ አንድ አሬ ዲክሌር እናርግ። የአሬው ታይፕ ሾርት ነው። ሾርት ኢንት ብለን መጻፍ እንችላለን ወይንም ባጭሩ ሾርት ብቻ ብለን መጻፍ እንችላለን ማለት ነው። ስለዚህ የአሬ ኔሙ ምንድነው? ነምበርስ ነው። 5 ኤሌመንቶችን ኢኒሻላይዝ እናደርጋለን። 10 20 30 40 50። እሺ፣ አሁን የመጀመሪያው የምንሰራው ኦፕሬሽን የመጀመሪያው አሬ ኤሌመንት የተቀመጠበትን ሚሞሪ አድሬስ ፕሪንት ማድረግ ነው። ስለዚህ ይሄን ለማድረግ አንድ ሲአውት ስቴትመንት እንጽፋለን። ሲአውት address of the first element of the array
is ስለዚህ የመጀመሪያው ኤሌመንት የተቀመጠበት ሜሞሪ አድሬስ በተለያየ መንገድ ፕሪንት ማድረግ እንችላለን የመጀመሪያው መንገድ cout numbers 0 ያው ኢንዴክስ ነው የተጠቀምነው ስለዚህ ነምበር 0ን የምንጠቀም ከሆነ ይሄ ስቴትመንት አሁን ፕሪንት የሚያደርግልን የመጀመሪያው አሬ ኢንዴክስ ላይ የተቀመጠውን ቫልዩ ነው 10 ነው ፕሪንት የሚሆነው አድሬሱን ፕሪንት ማድረግ ከፈለግን አድሬስ ኦፍ ኦፕሬተር አፐርሳንድ መጠቀም ይኖርብናል ማለት ነው ስለዚህ አሁን የመጀመሪያው አሬ ኤሌመንት የተቀመጠበት ሜሞሪ አድሬስ ፕሪንት ያደርግልናል ማለት ነው ስለዚህ ይሄን ፕሮግራም ረን ስናደርገው የምናገኘው አውትፑት ይሄን ይመስላል 0x ማለት ሄክሳዴሲማል ነምበር ነው 6DFEE6 ላይ የመጀመሪያው አሬ ኤሌመንት ተቀምጧል ማለት ነው በዚህ ሄክሳዴሲማል ነምበር አድሬስ ላይ ያው ይሄን ፕሮግራም ረን ስታደርጉት በተለያዩ ኮምፒውተሮች ላይ የተለያየ አውትፑት ሊኖረን ይችላል አንድን ሜሞሪ ሎኬሽን አሳይን የሚያደርግልን ከዚህ በፊት እንደተነጋገርነው ቫሪያብልም ሊሆን ይችላል አሬ ሊሆን ይችላል ማንኛውንም የሜሞሪ አሎኬሽን የሚሰራው ኦፕሬቲንግ ሲስተሙ ነው ዩዘሩ ወይንም ደግሞ ፕሮግራመሩ ዳይሬክትሊ ኢንተርፊር ማድረግ አይችልም ይሄንንም ስንል ይሄ ቫሪያብል እዚህ ቦታ ላይ መቀመጥ አለበት ይሄ አሬ እዚህ ቦታ ላይ መቀመጥ አለበት ማለት አይችልም ስለዚህ ይሄ ስራ የሚሰራው በኦፕሬቲንግ ሲስተሙ ስለሆነ የተለያየ ሜሞሪ አድሬስ አሳይን ሊደረግ ይችላል በተለያየ ኮምፒውተር ላይ ማለት ነው ስለዚህ የተለያየ አውትፑት ሊኖረን ይችላል እሺ በመቀጠል በሌላ መንገድ እስቲ ፕሪንት አድርገን እንየው first element ያለበትን ሜሞሪ አድሬስ ስለዚህ address of the first element of the array is አሁን ኢንዴክስ አንጠቀምም አፐርሳንድ ኦፕሬተርንም አንጠቀምም ዳይሬክትሊ የአሬውን ስም ፕሪንት እናደርጋለን numbers ያው ከዚህ በፊት እንደተነጋገርነው የአሬ ኔሞች ኮንስታንት ፖይንተሮች ናቸው ብለናል ስለዚህ ፖይንተር ነው ዳይሬክትሊ የአሬ ኔሞች ፖይንት የሚያደርጉት የመጀመሪያው አሬ ኤሌመንት የተቀመጠበትን የሜሞሪ አድሬስ ነው ብለናል ስለዚህ ዳይሬክትሊ ነምበርስ ብለን ከጻፍን 10 የተቀመጠችበትን ሜሞሪ አድሬስ ፕሪንት ያደርግልናል ማለት ነው ስለዚህ ተመሳሳይ አውትፑት ነው የሚኖረው እዚህ ጋር ኢንደል እናስገባ ኢንደል እሺ እዚህም ጋር ኢንደል እሺ ሽራን እናርገው ስለዚህ እንደምናየው ነው ተመሳሳይ አውትፑት ነው የሚሰጠን ማለት ነው ስለዚህ በዚህም ብንሰራው በሁለተኛውም ብንሰራው ተመሳሳይ አውትፑት ይሰጠናል እሺ ሌላው አሁንም ኮፒ ፔስት ላድርገው በተደጋጋሚ ከመጻፍ እሺ cout እዚህ ጋር መለያ አንድ ላይን ፕሪንት ላርግ \n እሺ ኮፒ ፔስት ላድርገው ሻውን ፕሪንት ያደረግነው ቫልዩን ነው ፕሪንት ያደረግነው አድሬሱን ነው ቫልዩን ፕሪንት ማድረግ ከፈለግን እዚህ ጋር አድሬስ ኦፍ የሚለውን value of እንበለው value of the first element of the array is ሻውን ቫልዩን ፕሪንት ለማድረግ የፈርስት ኤሌመንት ኢንዴክሱን ተጠቅመን በዚህ መልኩ መጻፍ እንችላለን ነምበር 0 ሻውን ራን እናርገው ስለዚህ ፕሪንት የሚያደርግልን እዚህ ጋር እንደምናየው value of the first element of the array is 10 የሚለውን ፕሪንት ያደርግልናል የመጀመሪያው አሬ ኤሌመንት value ፕሪንት ተደርጓል ማለት ነው እሺ በሌላ መንገድም ፕሪንት ማድረግ እንችላለን ስለዚህ numbers የአሬ ኔም የፖይንተር ኔም ነው ብለናል ስለዚህ ፖይንተሮችን ፕሪንት እንደምናደርገው የፖይንተር ቫልዩዎችን ዲሪፈረንስ ኦፕሬተርን በመጠቀም በዚህ መልኩ መጻፍ እንችላለን ማለት ነው ይሄ ማለት ምን ማለት ነው the value pointed by numbers ስለዚህ the value pointed by numbers point የሚያደርገው የመጀመሪያውን አሬ ኤሌመንት ስለሆነ 10ን ፕሪንት ያደርግልናል ማለት ነው ተመሳሳይ አውትፑት ነው የሚኖረን ስለዚህ አውትፑቱ ይሄን ይመስላል አድሬሱም ተመሳሳይ ነው በሁለት አይነት መንገድ ነው ፕሪንት ያደረግነው ቫልዩም ተመሳሳይ ነው በሁለት አይነት መንገድ ነው ፕሪንት ያደረግነው ማለት ነው ስለዚህ ከዚህ ፕሮግራም የምንረዳው ምንድነው የአሬ ኔሞች ፖይንተሮች እንደሆኑ ነው ፖይንተር ሆነው ግን ኮንስታንት ፖይንተር ናቸው ዋጋቸው መለዋወጥ አይችልም ማለት ነው ስለዚህ አሬ ኔምን እንደ ፖይንተር መጠቀም እንችላለን ወይንም ደግሞ የአሬን ቫልዩ ለፖይንተሮች አሳይን ማድረግ እንችላለን ማለት ነው